የሳምንቱ የአርብ ቀን ዲስኩራችን ከነርሱ አላህ ይውደድና ከባልደረቦች አንጸባራቂ ገጽታዎች በጥቂቱ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ والسابقون الأولون من المهاجرين والأنصار والذين اتبعهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم بألو لألماتو جتاي قبو ترقمهم كسدتنيو چنا كرداتو چمسيونو የመጀመሪያዎቹ ቀዳሚዎች እነዚያም በጎ በበጎ ስራ የተከተሏቸው አላህ ከነሱ ወደዋል ከርሱም ወደዋል በስሮቻቸው ወንዞች የሚፈሱ ኩፋቸው የሚፈሱባቸው ገነቶች በውስጣቸው ዘላለም ነዋሪ ሲሆኑ ለነርሱ አዘጋጅቶላቸዋል ይህ ታላቅ ድል ነው ማለት ነው ብቸኛ ከሆነው በሱም አጋር ከሌለው ከታላቁ አላህ በስተቀር በትክክል ወይንም በእውነት የሚያመልኩት ፈጣሪ እንደሌለ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ መልእክተኛና እንዲሁም ባሪያ በመሆናቸው መሰክራለሁ። ጌታዬ ወይ በርሳቸው ቤተሰቦቻቸው በባልደረቦቻቸውና እስካላተ ቂያማም በመልካም ስራ በተከተሏቸው ምእመናን እዝነትህን ሰላምንና በረከትህን አውርድ። ከዚህም በመቀጠል አላህ ስብሓነ ወተዓላ ከፍጥረታቱ ነቢያቶችንና መልእክተኞችን አለይሂ ሰላም መርጧል። የነንም ጉዳይ ትርጉማ የምትከተለው በሆነችው አንቀጽ ገልጾታል። አላህ ከመላእክት ውስጥ መልእክተኞችን ይመርጣል። ከሰዎችም እንደዚሁ አላህ ሰሚ ተመልካች ነው። አሁንም አላህ አዘ ወጀለ መልእክተኞቹ የጌታቸው መልእክት ሲያርሱ የሚያግዟቸው ባልደረቦች መርጧላቸዋል። አላህ ጀላሉ ለነብያችን ሰለላሁ ዐለይሂ ወሰለም በሱ ያመኑበትና ወይም ያገዙትን ያረዱትንና በሳቸውም ላይ የወረደውን ብርሃን በትክክል የሚያምኑ የሆኑትን ምናኖች ባልደረባ አድርጎ አመቻችቶላቸዋል። ከርሳቸው አላህ ይወደድና ኢብኑ መስዑድ እንዲህ ይላሉ፣ አላህ የባሮቹን ልብ ተመለከተና መሐመድን አለይሂ ሰላቱ ወሰላም መልእክተኛ አድርጎ መረጠ። እንዲሁም ከዚያ በኋላ ሰዎችን ልብ ተመልክቶ ጥራቱን በማረጋገጥ ባልደረቦቹን ለሳቸው መልእክታቸውን እንዲያደርሱ ያግዙና ነስተሮችም ይሆናቸው ዘንድ መርጦላቸዋል። ከነሱ አላህ ይወደድና ባልደረቦች በእምነት ረገድ ሰዎች ሁሉ የበለጠ እውነተኞች፣ በእውቀትም በላጮች፣ ግንዛቤያቸውም ቀዳሚነት ያለው እንደሆነ ይነገራል። እንዲሁም እነሱ በጥበብና በመልካም ጥሪ የሃይማኖትን ሰንደቅ ዓላማ በማንገብ የጌታቸውን መልእክት ወደተለያዩ የዓለማችን ክፍሎች በተገቢው መልኩ አድርሰዋል። ከዚያም አኳያ ለመልክተኛው ያላቸው ምርጥ የአላህ ስብሓነ ወተዓላ የመረጣቸው ባልደረቦች የሚል ስያሜን አትርፈዋል። ይህንንም ጉዳይ ታላቁ አላህ ትርጉሟ በምትከተለው አንቀጽ ጠቁሞታል። መሐመድ ወይ በል ምስጋና ለአላህ ይገባው፣ በእነዚያም በመረጣቸው ባሮቹ ላይ ሰላም ይውረድ። አላህ በላጭ ነውን ወይስ ያ የሚያጋሩት ጣዖት? የመሐመድን አለይሂ ሰላቱ ወሰላም ባልደረቦች ማለቱ ነው። አላህ እነሱን ልባቸውን አይቶ የመረጣቸው ሲሆን እነሱም የእስልምና ንስራት ከንጹህ ምንጩ የጠጡ በመሆናቸው ከማንድም ቀን እንኳን ከቀጥተኛ መስመር አጋድለው አያውቁም ሲሉ ኢብኑ መስዑድ የተሰኙት ባልደረባና የቅዱስ ቁርአን ተንታኝ አረጋግጠዋል። የባልደረቦች የዕለት ተዕለት ክለኛውን እስልምና ተጨባጭ ተግባር በአንጸባራቂ አኩሪ ገጽታዎች የታዩበት ስርዓት እንደነበራቸውም ይነገራል። ከነዚህ ገጽታዎች በቅድሚያ የሚጠቀሰው ርኅራያቸው ነው። ነቢያችን አለይሂ ሰላቱ ወሰላም ርኅራሄን ጠባይ በባልደረቦቹ ልብ እንዲሰርጽ ከፍተኛ ጥረት በማድረግ
ይሳካ ፍሪያማ ውጤትም ማስገኝቷል። የነንም ጉዳይ ከመከተለው አጭር ታሪክ እንገነዘባለን። ቃላታት አንድ ቀን ከርሳቸው አላህ ይወደድና ሰይድና ዑመር ኢብኑ አልኸጣብ ከልጃቸው አንደኛውን ከጭናቸው ላይ አስቀምጠው ሲስሙት አንድ ዑያይና ኢብኑ ሐስን የተባለ ሰው አያቸው። ተግባራቸውም ተደንቆ እርሶ የምእመናን መሪ ሆነው ሳለ ልጅ ስማሉን? እኔ የምእመናን መሪ በሆን ኖሮ አንድንም ልጅ ባልሳምኩ ነበር ሲል ተናገረ። ያን ጊዜ ከርሳቸው አላህ ይወደድና ዑመር አላህ አዘ ወጀለ ከልብህ ዝነትን አሟጦ አስወግዶ ከሆነ እኔ ምን ላደርግል እችላለሁ አሉት። አላህ ከባሮቹ እኮ የሚያዝ ነው አዛኞቹን ነው በማለትም አብራሩለት። ሰይድና ዑመርን ተግባር የፈጸሙት ነብያችንን አለይሂ ሰላቱ ወሰላም ከዛ በፊት የተከሰተውን ነገር እንደገና በመድገም ነበር። ይህ ጉዳይ ከነብያችንና አልአቅራ ኢብኑ ሐቢስ ከተባለው ሰው የመካከል የተፈጸመ መሆኑ ይነገራል። ቀለታት አንድ ቀን ነብያችን አለይሂ ሰላቱ ወሰላም የአልይ ልጅ ሐሰንን ሲስሙ አቅራ ይመለከታል። እሱም እኔ 10 ልጆች አሉኝ አንድ ቀንም አንደኛውን ስም ያላቅም አለ። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም ላፍታ ተመለከቱትና የማያዝን አይታዘንለትም አሉት። የነብያችን ባልደረቦች ምህረት በማድረግና በመቻቻል ማርአያነት ያላቸው ተግባራቶች ነበሯቸው። በዚህ መስክ ከታዩ የላቁ ገጽታዎች ከመጀመሪያው ወይም በመጀመሪያ የሚጠቀሰው ሰይድና አቡበክር ሲዲቅ ለሚስጥህ ኢብኑ ኡሳታ ያደረጉት ምህረት ነበር። አቡበክር ሲዲቅ ዲያ ስለሆነና ስለዝምድናውም ለሚስጥህ ቀላቢ ሰፍሩለት ነበር። በኢፍክ ጊዜ በእናታችን አይሻ ወሬካና ፍሰዎች ሚስጥህ አንደኛው ነበርና ታላቁ አላህ እናታችን አይሻ ነጻነት ካወረደ በኋላ በዚህ ለሚስጥህ ይቀሰፍሩት የነበረውን ቀለብ ለማቋረጥ አሰቡ። ያን ጊዜም የምትከተለው ትርጉማ የሆነችው አንቀጽ ወረደች። እናንተም የችሮታና የክብረት ባለቤቶች የሆኑት ለቅርብ ዘመዶችና ለደዎች በአላህ መንገድ ለተሰደዱ ሰዎች ላይሰጡ አይማሉ፣ ይቅርታም ያድርጉ፣ ጥፋታቸውንም ይለፉ። አላህ ለእናንተ ሊምራት ትፈልጉምን? አላህ ማሪ አዛኝ ነው። ያን ጊዜም አቡበክር ሲዲቅ ከርሳቸው አላህ ይወደድና እኔ በጣም አላህ እንዲምርልኝ እወዳለሁ አሉና ለሚስጥህ ሊከለክሉ ያሰቡትን ቀለብ እንደገና መስፈራቸውን ቀጠሉ። ከባልደረቦች ህይወት አኩሪ ገጽታ ሌላው ደግሞ የነበራቸው ከፍተኛ ወኔና መልካምን ስራ ወይም ለመልካም ስራ ያደረጉት የነበረው መስቀዳደም ነው። ባልደረቦች ጠንካራ ወኔን በመልካም ስራም የመስቀዳደም ገጽታዎች ከፍተኛ እንደነበረ ይታወቃል። ነብያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህም በምትለምኑ ጊዜ ፍርደውስ ለምኑት። ፍርደውስ ማለት የጀነት እጅግ ሰፊውና የላይኛው ክፍል ነው። ሐዲሱን የሚያወሩት ሰው ታዳ ያን ጊዜ እንደዚህ ያሉ ይመስለኛል አሉና ከሱ በላይ የራህማን ዙፋን ይገኛል፣ ከሱም የጀነቱ ወንዞች ይመነጫሉ። ከዚህም አንጻር ባልደረቦች በማንኛውም ነገር ከፍተኛውን ነበር ለማከናወን የሚንቀሳቀሱት። ከርሳቸው አላህ ይወደድና ሰይድና ዑመር ኢብኑ አልኸጣብ እንዲህ ይላሉ፣ ከዕለታት አንድ ቀን ነብያችን አለይሂ ሰላቱ ወሰላም ምጽዋት እንድንሰጥ አዘዙን። በአጋጣሚ በዚያን ጊዜ ዳጎስ ያለ ገንዘብ ነበረኝና ዛሬ እኔ አቡበክርን ቀድመዋለሁ፣ አንድ ቀን እንኳን ልቅደመው እንጂ ብዬ አሰብኩኝ። ከንብረቴ ግማሹን ይዤ ሄድኩና ነብያችን አለይሂ ሰላቱ ወሰላም ሰጣቸው። ያን ጊዜ ለቤተሰቦችህ ምን አስቀረላቸው ሲሉ ጠየቁኝ። እኔም ይህንን ያመጣሁትን የሚያላስቀርቸላቸዋለሁ አልኳቸው። ያን ጊዜም ደግሞ አቡበክር ሲዲቅ መጡና አጠቃላይ ያላቸውን ገንዘብ ይዘው ስለነበር ነብያችን አለይሂ ሰላቱ ወሰላም ለቤተሰቦችህ ምን አስቀረላቸው ሲሏቸው አላህንና መልእክተኛውን ትቸላቸዋለሁ የሚል መልስ ሰጡ። ያን ጊዜ ዑመር ከዛሬ ጀምሮ
አቡበክርን ለመቀዳደም ወይንም ለመፎካከር አላስብም አልኩኝ ይላሉ። ከርሳቸው አላህ ደድና አንድ ካብ የተባሉ የነብያችን ባልደረባ ደግሞ የሚከተለውን ተርከዋል። እኔ በአንድ ወቅት ከአላህ መልእክተኛ ጋራ እያደርኩ የውዱአቸውንና ሌሎችንም የሚያስፈልጉ ነገሮችን አቀረብኩላቸው። ያን ጊዜ የምትፈልገውን ነገር ጠይቀኝ አሉኝ። እኔም ከእርስዎ ጋር በጀነት መኖርን እፈልጋለሁ አልኳቸው። እሳቸውም ሌላ ነገር መጠየቅ አትችልምን አሉኝ። እኔም አይ ይህንኑ ብቻ ነው የምፈልገው አልኳቸው። ያን ጊዜ እንግዳውስ ስግደትም በማብዛት እገዘኝ አሉኝ። ሌላው የባልደረቦች አኩሪ ገጽታ ደግሞ ሰዎችን ከራስ ማስቀደማቸውና ጥብቅነታቸው ነበር። ባልደረቦች ሌሎችን ከራስ በማስቀደም ይታወቁ እንደሆኑና በዚህ ዘርፍ የሚያደርጉት እንቅስቃሴም ከፍተኛ እንደነበረ ይነገራል። አንድ ቀን አንድ ሰው ወደ ነብያችን ሄደና ያላ መልእክተኛ ሆይ ከፍተኛ ጉዳት ደርሶብኛል አለ። ያን ጊዜ ነብያችን ወደ ሚስቶቻቸው መላእክት ላኩና የሚመጣ ነገር ጠየቁ። አጋጣሚም ከአንደኛይቱም ምንም ነገር አልነበረም። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም ዛሬ የሚያሳድረውና ለአምረት የሚያደርግለት ሰው የለምን ሲሉ ጠየቁ። ከአንሷሮች ወገን አንድኛው በመነሳት እኔ አሳድረዋለሁ የአላህ መላእክተኛ ሆይ አለ። ወደ ቤቱም ይዞ ሄደና ለባለቤቱ ይህ እንግዲህ ታላቁ የነቢያችን አለይሂ ሰላቱ ወሰላም እንግዳ ነው፣ ምንም ነገር ለመቆጠብ እንዳታስቢ አላት። እሷም ለልጆቹ ያዘጋጀሁት እራት እንጂ ሌላ ምንም ነገር የለኝም አለች። እሱም ልጆች እራት በሚጠይቁ ጊዜ አስተኛቸው፣ ነይና ዛሬ ወዳችንን እንጠፋ አላት። እሷም እንደተባላቸው አደረገች። ያ ሰው የማለዳ ወደ ነቢያችን አለይሂ ሰላቱ ወሰላም በመጣ ጊዜ አላ በገሌና በገሌት ተግባር ተገረመ ወይም ሳቀ ማለታቸውን ገለጹ። ያን ጊዜ እንዲህ የምትለዋ ወይም ትርጉሟ የምትከተለቸው አንቀጽ ወረደች። በእነሱ ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። አንሷሮች የነበሩበትን ሌላን ከራስ የማስቀደም እንዲሁም ሙሃጅሮች የታነጹበትን ራስን ማክበር አስመልክቶ ከርሳቸው አላህ ይውደድና ከአንሷሮች ጎን የነበሩት ሳድ ብን አረቢያ የሚባሉት ባልደረባ እኔ ከዕለታት አንድ ቀን ነቢያችን ባስተላለፉት ትእዛት መሰረት አብድራህማን እብን አውፍን ሙሉ ገንዘብ ላካፍለው ባሰብኩ ጊዜ ገንዘብን አላህ ይባርክልህ፣ ገበያችሁ በየት ነው አሉና ጠየቁኝ። ከፍተኛ ጥረት አድርገውና ነግደው ከመድና ከበርቴዎች በመጀመሪያ ከሚጠቀሱትም ሆኑ። ሌላው የባልደረቦች አኩሪ ገጽታ ወደ እውነት ተመላሽነታቸው ነበር። የነቢያችን ባልደረቦች እውነትን ከፍ ለማድረግ ከፍተኛ ጥረት ያደርጉ ነበር። ከሱም ካጋደሉ ወደ እሱ ለመመለስ ምንም አይነት ትዕቢት አይከለክላቸውም ነበር። ከእርሳቸው አላህ ይውደድና አቡ መስዑድ የተሰኙት አንሷራዊ ባልደረባ የሚከተለውን አውርተዋል። እኔ አንድ ቀን አገልጋይን እየመታው ሳለ ከኋላ በኩል አቡ መስዑድ ሆይ አንተ እሱን ከማሸነፍ የበለጠ አላህ አንተን የሚያሸንፍ መሆንህን እወቅ የሚል ድምፅ ሰማኝ። ዞርም ስል የአላህ መልእክተኛ ናቸው። ወደ አሁኑ የአላህ መልእክተኛ ወይ እኔ ለአላህ ብዬ ነጻ አድርጌዋለሁ አልኩኝ። እሳቸውም ያን ጊዜ አንተ እንዲህ ባታደርግ ኑሮ እሳት በገረፈችህ ወይም በነካችህ ነበር አሉኝ። እንዲሁም ሌላው የባልደረቦች ታላቅ ገጽታ ቃልን እንዲሁም ቃል ኪዳንን ማክበራቸው ነው። ነቢያችን በባልደረቦቻቸው መንፈስ ቃልና አደራን ማክበር እንዲሰርጽ ከፍተኛ ጥረት ያደርጉ ነበር። እነሱንም ወይንም የንም ጉዳይ አጥብቀው እንዲይዙ ይመክሯቸው ነበር። ይህንን ጉዳይ አጉልቶ የሚያሳየው ከሩሞች ጋር የነበረው የሙዓዊያ ታሪክ ነበር። ሰይድና ሙዓዊያ ከሩሞች ጋር ቃል ኪዳን ነበራቸውና ቃል ኪዳኑ ጊዜ እንዳለቀ በድንገት ወረራ ለማካሄድ አሰቡ። ወደ ሩሞች አካባቢን በደረሱ ጊዜ አላህ ታላቅ ነው፣ ቃልም ማክበር እንጂ ክዳት ምን አመጣው የሚል አረፍተ ነገር ተናገሩ። ያን ጊዜ ሙዓዊያ ዘወር ሲሉ
ነቢያችን ባልደረባ ጋር አንደኛው ሆነው አገኙአቸው። አንድ ጊዜ አስጠርተው ጠይቋቸው፣ እኔ ከነቢያችን አለይሂ ሰላቱ ወሰላም ከሰዎች መካከለ ቃል ኪዳን የተጋባ ሰው ከዚያው እስከሚደርስን ወይም ደግሞ ያን ቃል ኪዳኑን መልሶ እስከሚሰጥ ድረስ ምንም አይነት ቁጥሩን አያላላ ወይንም አያጥብቅ የሚል ቃል ሰምቻለሁ አሉ። ሙአዊያም ከዛ ከተግባራቸው ተመለሱ። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ከታላቁ አላህ ዘንድ ምሕረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያችን ባልደረቦቻቸውና በቤተሰቦቻቸው ላይ ይሁን። ሙስሊም ወንድሞች ሆይ ከእርሳቸው አላህ ይውደድና የነቢያችን ባልደረቦች ይህችን ዓለም በሃይማኖት በየማልማት ወይም በማልማት ተግባር መልካም አርአያነት ነበራቸው። ከእነሱ ለእያንዳንዳቸው ራሱ የሚፈጽመው ስራ ነበረው። ያን ስራ ታዲያ በጥንቃቄና በታማኝነት የተገበር ነበር። ከእነሱ መካከል ነጋዴ፣ ጦር መሪ፣ የሃይማኖት ሊቅና ሌሎች የሚካተቱ ነበር። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ከህዝቦች ለህዝቦች እጅግ በጣም አዛኙ አቡበክር ነው። በአላህ ሃይማኖት ጠንካራው ደግሞ ዑመር ነው። በአይነ አፋርነት ጥልቁ ዑስማን ነው። የተፈቀደና የተከለከለ ወይም እርም የሆኑ ነገሮችም በማወቅ የሚታወቀው ደግሞ ሙዓዝ ብን ጀበል ነው። የአላህን መጽሐፍ በደንብ የሚያነበው ዑበይ ነው። በሱ ውርስ ጥልቅ እውቀት ያለው ደግሞ ዘይድ ኢብን ሳቢት የተባለው ባልደረባ ነው። ሁሉም ህዝብ አንድ ታማኝ ሰው አለው። የዚህ ህዝብ ታማኝ አቡ ዑበይዳ ኢብን አልጀራህ ነው አሉ። የባልደረቦችን መልካም ስራዎች ደግ ፍሬያቸውንም ስንመለከት ወደሳቸው ተግባራት ወይንም የእነሱን አርአያነት መከተል እጅግ አስፈላጊነቱን እንገነዘባለን። ነቢያችን አለይሂ ሰላቱ ወሰላም ባልደረቦቻቸውን አጣርተው በሚሰሩ ስራዎቻቸው ማክበር ያነሷቸው ነበር። ከእርሳቸው አላህ ይውደድና ዑስማን ኢብን አፋን የተብቅ ጦርነት በሚዘጋጅበት ወቅት 1000 ዲናር ይዘው መጡና ከነቢያችን ጭን ላይ ዘረገፉት። ያን ጊዜ ነቢያችን አለይሂ ሰላቱ ወሰላም ከዛሬ በኋላ ዑስማን የሚሰራው ማንኛውንም ስራ ወይም ማንኛውም ስራ ሊጎዳው ከቶ አይችልም አሉ። ሌላው የባልደረቦች አኩሪ ገጽታ ደግሞ የተፈቀዱን ነገሮች በማጣራትና አላህ ስራቸውን የሚከታተል መሆኑን ጠንቅቀው በማወቅ ይህንን ጉዳይ መተግበራቸው ነበር። ከዕለታት አንድ ቀን አገልጋያቸው ፈረስ እንዲገዛላቸው አንድ የነቢያችን ባልደረባ ላኩት። በ300 ዲናር ወይም ድርሃም ፈረስ ተስማምቶ ሰውየው ገንዘቡን እንዲወስድ ይዞት መጣ። ያን ጊዜ ጀሪር የተባሉት ባልደረባ ፈረስህ ከዚህ በላይ እያወጣል፣ በ400 ትሸጠዋለህ አሉት። እሱም ይህ ያንተ ፍላጎት ነው አለ። በኋላም ፈረስ ኧረ ከዚህም በላይ ሊያወጣ ይችላል፣ በ500 ትሸጠዋለህ ወይ የሚል ጠየቁት። እንደዚህ እያሉ 800 አድርሰው በዚያ በ800 ድርሃም እንደገዙት ይነገራል። ሁሉም የነቢያችን ባልደረቦች ያለባቸውን ግዴታ ያውቁና ይፈጽሙ ነበር። ከዚያም ሌላ አይፈልጉም ነበር። እዚያም አልፈው እንዱም ግዴታቸውን ለመወጣት የሚጣልባቸውንም ኃላፊነት በጥንቃቄና በታማኝነት ያከናውኑ ነበር። እኛ ሁላችንም በአሁኑ ወቅት ወደዚያ እነሱ ወደ ነበሩበት የመመለስና ሃይማኖታችንን እንዳናጠናክር እጅግ በጣም አስፈላጊ ተግባር መሆኑን አውቀን መንቀሳቀስ ይኖርብናል። ጠባያቸውንም በመልካም ማዘዝና ከመጥፎ ስራ መከልከል ሊሆን ይገባል። እኛ ሁላችንም ይህንን ካላደረግን የእስልምናን መልካም ገጽታ የማስፋፋት ኃላፊነታችንን እንዳልተወጣን ይቆጠራል። ጌታችን ሆይ ሀገራችንን፣ ህዝባችንን ጠብቅልን። ሀገራችን ይሳይና የቸርነት ሀገር አድርግ። አሚን።